ሰላም ውድ ተመልካቾቻችን እንደምንከረማችሁ የአስኳላ ሚዲያ ነው። ይህን ቪዲዮ ጨምሮ ከዚህ በኋላ የምንለቃቸው ቪዲዮዎች ሞር ትኩረታችንን የሚያደርጉት ሚኒስትሪ ኦፍ ሳይንስ ኤንድ ሃየር ኤዱኬሽን ለፍሬሽማን ኮርስ ሶሻል ሳይንስ ተማሪዎች ያዘጋጀውን ማትማቲክስ ሞጁል የምናየው ይሆናል። ይህ ሞጁል እንግዲህ አራት ቻፕተሮችን አጠቃሎ የያዘ ቻፕተር ነው ሞጁል ነው። የመጀመሪያው ቻፕተር propositional logic and set theory, chapter 2 function, chapter 3 matrix and determinant, chapter 4 introduction to calculus ነው። በዚህ በintroduction to calculus ላይ 12ኛ ክፍል ላይ የተማርናቸውን limit and continuity, derivative and integration and its applicationዎቹን የምናይ ይሆናል ማለት ነው። ዛሬ ለመጀመር ያክል የምንጀምረው chapter 1 propositional logic and set theory ይሆናል ማለት ነው። እነዚህ ሁለት ኮንሴፕቶች ከዚህ በፊት የምናውቃቸው ኮንሴፕቶች ናቸው። propositional logic more እንትላ እዚህ ጋር እንደምናየው propositional logic 11ኛ ክፍል ላይ አይተናል and set theory 9ኛ ክፍል ላይ በተወሰነ መልኩ ነው የምናስታውሰው ይመስለኛል። እነዚህ ሁለት ኮንሴፕቶች ያየናቸው ናቸው። ግን እዚህ ጋር በፍሬሽማን ኮርስ ለተዘጋጀው ማትማቲክስ ሞጁል ላይ እነዚህ ሁለት የተለያዩ ብሮድ የሆኑ ሁለት ኮንሴፕቶች አንድ ላይ መተኑ ቻፕተር 1 ይሁን። ይሄ ቻፕተር 1 ሁለት ክፍሎች አሉት። የመጀመሪያው ክፍል propositional logic በደንብ የምናይበት ነው። የሁለተኛው ፓርት ደግሞ set theory በደንብ የሚገልጽና ኮንሴፕቱን እንድንረዳው የሚያደርገን ደስ የሚል አዘጋጅተን የተዘጋጀው እንደምትወዱት ተስፋ አደርጋለሁ። ተማሪዎች በዚህ ሴሚስተር መጨረሻ ላይ በዚህ ቻፕተር መጨረሻ ላይ ማወቅ አለባቸው ተብሎ የሚጠበቅ ነገር እዚህ ጋር አለ። ስለዚህ ይህ እነዚህ ምንድናቸው? ምክንያቱም ወሳኝ ፓርቶች ስለሆኑ ልንዳሳቸው ግድ ይላሉ። ከመጀመራችን በፊት ልናውቃቸው ይገባል ማለት ነው። ምክንያቱም በዛ ነጥቡን ስንነካ በደንብ አስተውላችሁ እንድታዩቸው ማለት ነው። የመጀመሪያው ነው the basic concepts of logical mathematical logic ማወቅ ይጠበቅብናል። method and procedure in combining validity of statementን እንዲሁ ስቱደንቶች ማወቅ አለባቸው ተብሎ የታሰበ ነገር ነው። ኳንቲፋየርን ማወቅ አለባቸው። now basic facts about argument and validity concepts of set በሁለተኛው ምዕራፍ ደግሞ ፓርት 2 ላይ the set concept ስላለ እነሱንም ልትረዱ ይገባል ማለት ነው። any rules of operation on set to find the result and set theory setን የምንገልጽባቸው ኦፕሬሽኖች አሉ። ከነዛ መካከል ቬን ዲያግራም አንዱ ነው። ይህን ቬን ዲያግራም ደግሞ ተማሪዎች በዚህ ቻፕተር መጨረሻ ላይ ሊያውቁ ይገባል ተብሎ ከተቀመጡት ውስጥ እሱም አንዱ ነው ማለት ነው። ስለዚህ እነዚህን ሰባት ኮንሴፕቶች በደንብ እንነካቸዋለን። እናንተም አብራችሁ የተለያዩ መረጃዎችንም ከዚህ ውጭም በማየት ሞር ኮንሴፕቱ እንዲኖራችሁ ያስፈልጋል። ምክንያቱም እነዚህ ነገሮች ከዚህ በኋላ ጠቃሚ ስለሆኑ ማለት ነው። አሁን ላይ ወደ መጀመሪያው እንሄዳለን። propositional logic propositional የምንለው proposition is a sentence ነው that has a truth value ስንል true ነው ወይም ደግሞ false ነው የምንለው የሆነ ማለት ነው። sentence ነው ስንል የተሟላ አረፍተ ነገር የሚያስተላልፍ ነው። ያ የተሟላ አረፍተ ነገር ሆኖ እንዳለ ግን truth value ሊኖር ይገባል። ኦኬ ልክ ነው አይደለም የምንለው መሆን አለበት ማለት ነው። ምን ለማለት proposition ነው ማለት logic ስንል እንግዲህ በአማርኛው ሎጂክ ማለት አመክንዮ ማለት ነው። ይህ አመክንዮ ማለት ደግሞ አንድ ለሚሰጠን ሐሳብ ለምናነሳው ነገር ወይም ደግሞ ቫሊዲቲ ሪዝኒንግ ማለት ነው። ምክንያት ማቅረብ ማለት ነው። ለዛ ትክክለኛ የሆነ ምክንያት it is parts of philosophy ነው። ፊሎሶፊ ፓርት ነው። ክሪቲካል ሎጂክ ኤንድ ክሪቲካል ቲንኪንግ የሚባል ኮርስ አለ። ምናልባት አሁን ላይ የወሰዳችሁት ይመስለኛል። ከወሰዳችሁ ቻፕተር ወደ መጨረሻው ቻፕተር አካባቢ ይሄ ሎጂክ በደንብ የምታዩት ይሆናል ማለት ነው። ሎጂክ ሞር ፎከስ የሚያደርገው ኢንፈረንስ ላይ ነው። ኢንፈረንስ ማለት የመጀመሪያ መረጃዎችን ከመረጃዎቹ ካገኘናቸው ከያዝናቸው መረጃዎች በመነሳት ውሳኔዎችን መወሰን ማለት ነው። ሪዝኒንግ ማሰብ አመክንዮ ማለት ነው። እነዚህ ሁለት ሐሳቦች በማትስ ላይ ስናመጣቸው ደግሞ ማትማቲካል ኦር ሲምቦሊካል ሎጂክ የምንለው is an analytical theory of the art of reasoning. The art of reasoning analytical theory ነው whose goal is to ምንድነው systemize and codify principles of valid reasoning። ስለዚህ ምናልባት አሁን ላይ ተምራችሁት ከሆነ ክሪቲካል ቲንኪንግ ላይ የምንማራቸው በእንግሊዝ ሌተር ነው ተጽፎ የምናገኛቸው በወርድ ነው። እነዛን ወርዶች በምን መቀየር ነው ማለት ነው? systemize and codify ማድረግ ነው ማለት ነው። yes for example ልክ እንደ ኮምፒውተር ማለት ነው። ለምሳሌ ኮምፒውተር እዚህ ጋር
እኛ የምንጽፈው ቃላቶችን ነው እዚህ ጋር የምናወጣው ኮምፒውተሩ ግን የሚረዳን በምንድነው በ0 እና 1 ብቻ ነው ኮምፒውተር ሲስተም የሚሰራው በ0 እና በ1 ብቻ ነው ስለዚህ የምናስገባው መረጃ በሙሉ ወደ ምን ቀየራን ማለት ነው ወደ 0 እና 1 ሆኖ ወደ ዲጂት መልክ ተቀይሮ ነው ኮምፒውተሮች የሚረዱትኝ በዛው መልክ ፕሮፖዚሽናል ሎጂክ ስንል በማትማቲካል እነዚህ ሲምቦሊካል በሆኑ ወይም ደግሞ ማትማቲካል በሆኑ ሎጂኮች ቫሊድ ሪዝኒንግን መግለጽ ነው ማለት ነው እዚህ ጋር ከዚህ በኋላ የምናያቸው ነገሮች በሙሉ እነዛ ናቸው ሴንቴንስ ነው ትሩዝ ቫልዩ አለው ያን ትሩዝ ቫልዩ ለማወቅ ደግሞ ምን እናደርጋለን ሲስተማይዝ ኦር ኮዲፋይ እናደርጋለን ምክንያቱም ያን ሁሉ መጻፍ ስለማንችል ማለት ነው ሶ እዚህ ጋር ሴክሽን ኦብጀክቲቮች አሉ ይሄን ፓርቱን ካየን በኋላ የመጀመሪያው ፓርት ምን ልንገነዘብ ይገባል የሚለው ማለት ነው ስለዚህ the students will be able to identify the difference between proposition and sentence the sentence እና proposition ያውቁ ይገባሉ ሴንቴንስ የምንለው ምንድነው የተሟላ አረፍተ ነገር የሚያስተላልፍ ማለት ነው ወርድ ነው እነዛ ወርዶቹ የወርድ ጥርቅም ነው the collection of word ነው that has a full meaning ወይ ደግሞ that transfer full meaning የሚያስተላልፍ ሲሆን ነው proposition የምንለው ሴንቴንስ ነው የተሟላ መልእክት አለው ግን ያ መልእክት ምን መሆን አለበት truth value የሚሆነው ሊኖረው ይገባል truth value ምንድነው true ወይም false የምንለው ሊሆን ይገባል ወይ መሆን አለበት ማለት ነው describe the five logical connectives ስለዚህ proposition የምናያይዝባቸው logical connectives ወይ ነው mathematical logic ወይም symbolize ያላቸው systematical logic ያላቸው ቫልዩዎች አሉ እዚህ ጋር ወይም ደግሞ symbolize የምናደርግባቸው አሉ አምስት ያህል negation conjunction disjunction implication and by implication እነዚህ አምስቱ logical connectives ይባላሉ ማለት ነው determine the truth value of propositions using rules of logical connectives ለዚህ ሩሎች አሉ እነዛን ሩሎች በመጠቀም ፕሮፖዚሽኑን truth value determine ማድረግ ይተበቅብናል construct compound propositions using the five logical connectives ስለዚህ ሁለት እና ከሁለት በላይ የሆኑ ፕሮፖዚሽኖች አንድ ላይ ሲመጡ ኮምፓውንድ ፕሮፖዚሽን እንላቸዋለን እነዚህ ፕሮፖዚሽኖች ደግሞ ላይ ባየናቸው መልኩ እነዚህ አምስቱ ሎጂካል ኮኔክቲቮች በመጠቀም ኮንስትራክት ማድረግ ይተበቅብናል ላይ ኮንስትራክት እዚህ ጋር ኮንስትራክት ያደረግነው ኮምፓውንድ ፕሮፖዚሽን truth value determine ማድረግ ይተበቅብናል distinguish a given compound proposition is whether tautology or contradiction ነው ወይ የሚለው ደግሞ እዚህ ላይ ማወቅ ይተበቅብናል ማለት ነው ስለዚህ የተሰጠን compound proposition tautology የምንለው all final valueዎቹ true የሚሆኑ ናቸው which means ሁሉም በፖሲብል ሊኖረን የሚችለው ፖሲቢሊቲያችን በሙሉ true ሲሆን ነው contradiction የምንለው ደግሞ ሁሉም false ሲሆን ነው ማለት ነው 1.11 definition and examples of proposition እነዚህ ስድስት ሐሳቦች ሴንቴንሶች proposition የሚለው ነገር በደንብ የምንረዳባቸው ነገሮች ናቸው ስለዚህ ሞር ፎከስ ማድረግ ያለብን እነዚህ ጥያቄዎች ላይ ነው እነዚህን ጥያቄዎች አንዴ ካለፍናቸው proposition ስለሚለው ነገር ግልጽ የሆነ መረጃ ነው የሚኖረው እመኑኝ proposition እንግዲህ ቅድም ላይ በጨረፍታ እንደነገርኳችሁ proposition ማለት ሴንቴንስ ነው ሴንቴንስ ነው truth value አለው true ወይም false የምንለው ለምሳሌ እንዴ a two is an even number yes true yes ሁለት ተጋማሽ ቁጥር ናት b a triangle has four sides triangle አራት ጎኖች አሉት ስንት ጎን ነው ግን ያለው ሶስት ጎን ነው ያለው ስለዚህ ይሄኛው false ነው value Emperor Menelik ate chicken soup the night after the battle of Adwa እዚህ ከአድዋ ጦርነት በኋላ ባለው ምሽት አጼ ሚኒልክ ምን በልቷል አለ chicken soup በልቷል ሊበሉ ይችላሉ ላይበሉ ይችላሉ አናቅም ግን ምን አማራጭ አለን ኦኬ true ነው ወይም ደግሞ false ነው የምንለው አማራጭ አለን ያጣነው ምንድነው ሂስቶሪካል የሆነ ኤቪደንስ የለንም ማስረጃ ስለሌለን ነው may god bless you እግዚአብሔር ይባርክህ true ነው false ነው አንልም yes የለውም true ነው false truth value የለውም ግን ምንድነው ሴንቴንስ ነው give me that book it is as ነው እውነት ነው ሐሰት ነው አንልም truth value የለውም what is your name ይሄ ጥያቄ ነው ምን የለውም truth value የለውም what is your name ማለት እውነት ነው ሐሰት ጥያቄውን በዚህ አይነት ሴንስ ተራዱት የለውም ማለት ነው ስለዚህ እነዚህ ሁለቱም ናላቸው true ናቸው false ናቸው እንላቸዋለን ቀጣው ነው ይሄኛው እነዚህ ሶስቱ truth value የላቸውም C truth value አለው ግን ምን የለንም ሂስቶሪካል የሆነ ኤቪደንስ የለንም ማለት ነው በዛ ምክንያት
እዚህ ጋር ነው ልንለው አንችልም እናረጋግጥ ስለማንችል እናልፈዋለን ማለት the first three sentences are declarative sentences yes a b c እዚህ ጋር ያየናቸው true ናቸው ወይም false ናቸው የምንላቸው ቫልዩዎች ናቸው yes declarative sentence ይባላሉ the first one is true yes the second one is false b ማለት ነው the truth value of the third sentence cannot be ascertained yes ልናረጋግጥ የምንችለው አይደለም because there is a lack of historical records lack of historical የታሪክ መረጃዎች ስለሌሉ ሪከርድ የተደረጉ ልናረጋግጥ አንችልም ምን አጼ ምኒልክ በልቶ ሊሆን ይችላል በልቶ ላይሆን ይችላል yes ምን የለንም የምናረጋግጥበት ነገር የለም ያ ስለሌለም ብቻ ነው የምናልፈው but it is very form either true or false but not both ግን ከሆነ ማስረጃው ቢኖር ሁለት አማራጮች ብቻ ነው ያሉን ምን ወይ true ነው ወይም ደግሞ ምንድነው false ነው ምን መሆን ግን አይችልም ሁለቱንም መሆን አይችልም አንድ ነገር በአንድ ጊዜ እውነትም ሐሰትም ሊሆን አይችልም for example እዚህ ያየውን ነገር a t is an even number true ነው አይደለ false መሆን ይችላል አይችልም because አንድ ጊዜ true ነው proposition ስንልም ልክ እንደዚህ ነው ወይ true ነው ወይ false ነው true false ግድ ሊሆን አይችልም ሁለቱንም በአንድ ጊዜ ሊሆን አይችልም ማለት ነው ስለዚህ የመጨረሻዎቹ ሴንቴንሶች ምን ይባላሉ not truth value have not truth value የላቸውም ስለዚህ not declarative ናቸው now we began by examining proposition the building blocks of every argument ስለዚህ proposition የምንለው የእያንዳንዱ argument building block ነው a proposition is a sentence that may be asserted or denied proposition ስንል truth value አለው ምን የሚል ወይ true ነው ወይ false ነው ሁለቱንም ያልሆነ ማለት ነው ያ ማለት true ነው ካልን asserted ነው ተቀብለናል false ነው ካል deny አድርገናል አልተቀበልነውም በሁለቱ ሐሳቦች የተንጠለጠለ ነው ማለት ነው truth value አለው ወይ true ነው ወይ false ነው asserted or denied የምንለው እሱን ነው ማለት ነው so proposition in this way are different from what questions commands and exclamation ከነዚህ ሐሳቦች ምን ያለው የተለየ ነው ማለት ነው question ስንል እዚህ ጋር እንደምናየው f question ነው e command ነው and d exclamation ነው ከነዚህ ምን ያለ ነው የተለየ ነው because truth value የለውም neither questions which can be asked የሚጠይቀው አይደለም nor exclamation which can be uttered can be possibly asserted or denied የሚሆን ነገር አይደለም only propositions assert that something is or is not the case and therefore only they can be true or false like true or false የሚሆኑ ቫልዩዎች ብቻ ነው proposition የምንላቸው እንጂ ለዚህ command question exclamation sentence ቢሆኑ ምን አይደሉም proposition አይደሉም because truth value የላቸው okay definition 1.1 a proposition or a statement ማለት is a sentence ነው ምን አለው full የሆነ meaning ያስተላልፋል which has a truth value ማን ነው true ሊሆን ይችላል false ሊሆን ይችላል ግን ምን አይሆንም በአንድ ጊዜ true false መሆን አይችልም ማለት ነው the above definition does not mean that we must always know what the truth value is ይህ ማለት ነው for example okay 1,234,567 ሲባዛ 2,568,986 እኩል ይሆናል የሚመጣው ቫልዩ ኢቭን ነምበር ነው ብንባል የዚህ ብዜት ኢቭን ነምበር ነው ተብለን proposition true value ነው truth value true ነው false ነው እንባል ግዴታ እንግዲህ እንደምታዩት በጣም ትልቅ ቁጥር ነው የመጣልን ቫልዩ በጣም እጅግ በጣም ትልቅ ቁጥር ነው የሚሆነው ጊዜ ወስዳን truth value ለማግኘት በጣም ሊያዳግተን ይችላል ማለት ነው ግን ምን ማድረግ ይቻላል እዚህ ጋር እንደምናየው ምን አለው የመጨረሻ ቫልዩዎቹ እዚህ ጋር 7 ናት እዚህ ጋር 6 ናት የተባለው ለሁለት ተካፋይ አይደለም ነው አንድ ቁጥር ለሁለት ተካፋይ ነው የምንለው የመጨረሻ ቤት ድርጅቱ
ለሁለት የሚካፈል ከሆነ ነው ስለዚህ 7 እና 6 ን አባስተን የመጨረሻ ቤት ቁጥሩ የመጨረሻ ቤት ቁጥሩ ለሁለት የሚካፈል ከሆነ ሌላውን ቫልዩዎች ወይም ደግሞ የመጨረሻ ቤት ቁጥሩን ካወቅን ሌላውን ማወቅ አይጠበቅብንም ለምን በዛች ብቻ ኢቭን ነው ወይም ደግሞ አይደለም የሚለው ዲተርማይን ስለምናደርግ ሶ 7 ሲባዛ በ6 42 ይሆናል ስለዚህ የሆነ ቫልዩ ይመጣና መጨረሻው ቁጥር ስንት ናት 2 ናት እቺ 2 ለስንት ትካፈላለች ለ2 ትካፈላለች አንድ ትመጣለች ያ ማለት የዚህ ቫልዩ ብዜት ስንት ነው ወይ ደግሞ ምንድነው ኢቭን ቫልዩ ነው የሚመጣው ማለት ነው ኢቭን ነምበር ነው የሚመጣው ስለዚህ ሙሉን አባስተን ሙሉ ውጤት ማወቅ አይጠበቅብንም የመጨረሻውን ውጤት ካወቅን በኋላ ዲተርማይን ማድረግ እንችላለን ማለት ነው እዚህ ጋር የሚለን እንግዲህ ይሄን ቫልዩ ነው ማለት ነው ፎር ኤግዛምፕል ብሎ እዚህ ጋር ምን አለ የተቀመጣለ እነዚህን ቫልዩ ኢዝ ፕሮፖዚሽን ነው ግን አስፈላጊ መረጃው ደግሞ ዋናው የምንፈልግ ከሆነ ዌብሳይት ላይ ገብተን ማየት እንችላለን ended for a sentence to be a proposition no የምንለው it is not a requirement that what that we be able to determine its truth value ስለዚህ truth value ግዴታ determine ማድረግ አይጠበቅብንም ማለት ነው የመጨረሻውን አንዱን ካወቅነ በቂያችን ነው so every proposition has a truth value እያንዳንዱ proposition ምን አለው truth value አለው namely ወይ true ነው true የምንለው denoted by capital T ነው ወይም ደግሞ ምንድነው false ነው false denoted by what capital F ይሆናል ማለት ነው እነዚህን ከዚህ በኋላ የምንጠቀማቸው ሐሳቦች ስለሆኑ denoted የሚሆንባቸው በደንብ ልታዩ ይገባል ማለት ነው logical connectives አምስት አይነት logical connectives አሉ እዚህ ጋር የመጀመሪያው not or ወይም ደግሞ negation እንለዋለን and conjunction or disjunction if then ወይ ደግሞ implication if and only if by implication እንግዲህ ከዚህ በኋላ የምንጠቀማቸው እዚህ ቻፕተር ላይ logical connectives እነዚህ አምስት connectives ላይ የተመሰረተ ነው ማለት ነው just five words or combinations of words are called propositional connectives ይባላሉ ማለት እነዚህ የተለያዩ ፕሮፖዚሽኖችን ወይም ደግሞ truth value ያላቸውን ሴንቴንሶችን የምናያይዝባቸው ማለት ነው እነዚህ አምስቱ okay now letters such as p q r etc ከዚህም ተጨማሪ ሌሎች ይኖር are usually used to denote actual propositions ስለዚህ እነዚህ ስሞሎቹ small letter p small letter q small letter r and small letter cs የምንጠቀማቸው actual proposition ናቸው በኋላ ላይ ግን ኮምፓውንድ ላይ ስንገባ የነዚህን ካፒታል ነው የምንጠቀመው እንዳያሳስተን ስለዚህ ካፒታሉን በኋላ ላይ እንጠቀማለን ካፒታላቸውን የምንጠቀመው ለምንድነው ኮምፓውንድ ሲሆን ነው ለዚህ ግን actual proposition ሲምፕል ወይም ደግሞ ስሞል ሌተሮችን የምንጠቀመው ማለት ነው የመጀመሪያው ሎጂካል ኮኔክቲቫችን conjunction ይባላል when two propositions ሁለት propositions joined with the connective end the end ሲያዙ the proposition formed is what a logical conjunction what's called end this is በምንድነው denoted የሚደረገው v inverse of v ማለት ነው ተገብታ for example this ማለት ነው ይሄ ደግሞ a ሆና እዚህ ጋር የነበረችው ጠፍታ ማለት ነው ማድረግ እንችላለን so the logical conjunction of two propositions p and q is written እዚህ ጋር ሲጻፍ p logical connective አለች reads as p and q or what q p conjunction ምን ማለት እንችላለን p and q are called ምን ይባላሉ components of what the conjunction components of the conjunction ይባላሉ ማለት ነው p q which means proposition ናቸው ራሳቸውን ችሎ ማለት ነው okay p and q is true if and only if p is true and q is true እነዚህ conjunctions በend ሲያያዙ ሁለት propositions በend ሲያያዙ true value የሚመጣው ሁለቱም components of conjunctions which means p እና q ምን ሲሆኑ ነው ማለት ነው true ሲሆኑ true ከሆኑ true ይሆናል ሌላው ግን false ነው የሚሆነው ማለት ነው እዚህ ጋር ቴብል ላይ እንደምናየው p q p and q or p conjunction q አለ true
true false false አቀማመጡ በዚህ አይነት መሰረት ነው ሁልጊዜም ስናስቀምጥ ለምሳሌ እነዚህ ሁለት ናቸው p እና q ናቸው which means ቴብሉን ስንሰራ to the power of n ነው የምናደርገው ያ ማለት to the power of 2 equals to 4 ይሆናል ስለዚህ አራት truth values ይኖሩናል እነዚህ አራት truth values የመጀመሪያው ላይ ስናስቀምጥ ሲካፈል ለሁለት አድርገን ነው which means የመጀመሪያው true false false የሁለተኛው ላይ ስናስቀምጥ ግን true false አቀይረን ነው ማለት ነው እነዚህ ሂደቶቹ ናቸው በደንብ ከዚህ በኋላ የምንጠቀማቸው ስለምንችል በደንብ ማስተዋል አለባችሁ ማለት ነው true ሲሆን true ይሆናል true false ነው false true false ነው false ነው ማለት ነው እነዚህ ሌሎቹ ሶስቶቹ false ናቸው true የሚሆነው አንድ አማራጭ ብቻ ነው በኤንድ ጊዜ ወይም በኮንጃክሽን ጊዜ ሁለቱም ኮምፖነንት ኦፍ ኮንጃክሽኖቹ true ሲሆኑ ማለት ነው እዚህ ጋር ኤግዛምፕል ላይ እንግዲህ እናያለን p 3 is an odd number ነው true ነው 27 is a prime number false ነው because 27 ለ3 ይካፈላል 9 ይመጣል ለ9 ይካፈላል 3 ይመጣል ማለት ነው prime number የምንለው ለአንድ እና ለራሱ ብቻ የሚካፈል ሲሆን ግን 27 ለ9 ለ3 ለአንድ ለራሱን ጭምር ይካፈላል ማለት ነው አዲስ አበባ is the capital city of Ethiopia this true ነው እዚህ ጋር የምናያቸው ፕሮፖዚሽኖች ስንት ናቸው ማለት ነው ሶስት ፕሮፖዚሽኖች ናቸው ቴብል ኮንስትራክት አድርጉ ተብሎ ለሁሉም ቢያዝ ነው ስንት ይሆናል ማለት ነው to the power of n equals to the power of n ናችን ስንት ነው ፕሮፖዚሽን ብዛቱ 3 ነው አጠቃላይ ስንት ይመጣል 8 ይመጣል ማለት ነው የሶስቱንም ስሩ ተብለን ቢሆን ነው ስለዚህ በዚህ ፎርም ስናስቀምጣቸው እንዴት ነው የመጀመሪያው p ላይ true ከዛ false ብለን እናስቀምጣለን ሁለተኛው ላይ ደግሞ p ላይ true ሁለተኛው q ላይ true false q ላይ ደግሞ true false እያልን እናስቀምጣለን ማለት ምን ቴብል ኮንስትራክት አድርጉ ብንባል ነው እዚህ ጋር ግን just ራሱን ያስቀምጣለን ስለዚህ በዚሁ ባንዱ ብቻ እንሰራለን ማለት ነው ስለምናውቀው truth value ያ ግን estimate ስለምናደርግ ነው በዛ መልኩ የምንሰራው ስለማይነገረን truth value ማለት ነው p and q p ማለት 3 is an odd number this value true now and 27 is a prime number ይሄ ምንድነው ማለት ነው false ነው true and false ምን ይሆናል false ነው ለምን true የሚሆነው አንድ value አንድ አማራጭ ብቻ ነው ያለን መቼ ሁለቱም ኮምፖነንቶቹ true ሲሆኑ ማለት ነው p and q p እና 3 is an odd number and አዲስ አበባ the capital city of ኢትዮጵያ እነዚህ ሁለት ቫልዩ ናቸው 3 is an odd number true ነው አዲስ አበባ the capital city of ኢትዮጵያ true ነው የመጨረሻ ይመጣልን ቫልዩን ኮንክሉዥኑ true ይሆናል ማለት ነው ፕሮፖዚሽን disjunction or ይባላል when two propositions are joined with the connective or በኦር ስንጠቀም the proposition form is called logical conjunction እንላቸዋለን ስለዚህ conjunction ወይም ደግሞ conjunction and disjunction ናቸው ስንል ምን ይያል ነው ማለት ነው connectives based on connective ነው ስለዚህ በኦር ከተያያዙ እነዛ ፕሮፖዚሽኖች ሎጂካል disjunction ይባላሉ ምኑ ፕሮፖዚሽን በኮንጃክሽን ከተያያዙ በኮንጃክሽን የምንለው ደግሞ ወይም ደግሞ ሎጂካል ኮንጃክሽን የምንለው እነዚህ ሁለት ፕሮፖዚሽኖች በኤንድ ሲያያዙ ነው ሶ እዚህ ጋር ደግሞ የኤንድ ኢንቨርስ የሚሆነው ምኑ ዲኖቴድ የሚደረገው ኦር በቪ ነው ማለት ነው this v ማለት ነው ኤንድ ሲሆን የዚህ ተቃራኒ ማለት ነው ተገልብጦ ስናነበው በዚህ አይነት መልኩ ነው የሚነበበው p reads as p or q or p disjunction q ይሆናል ማለት ነው p or q is false ያያየነው ምንድነው p and q is true የሚሆንበት ነበር እዚህ በኦር ጊዜ ደግሞ p or q is false የሚሆነው መቼ ነው if and only if both p and q are false ሌላው ምንድነው ማለት ነው true value ነው which የኮንጃክሽን ተቃራኒ ነው ማለት ነው p ላይ true false q ላይ true false because ቅድም እንዳየነው ማለት ነው ቴብል ኮንስትራክት እና በዚህ መልኩ ስለሆነ ኮንስትራክት የምናደርገው p disjunction q or p or q ማለት ነው true ሲሆን true ነው value true false ሲሆን true ነው value
false true ሲሆን true ነው value false የምናገኘው ሁለቱም component of disjunctionዎቹ ምን ሲሆኑ ማለት ነው false ሲሆኑ ማለት ነው እዚህ ጋር ግን p በኤንድ ቢሆን ኑሮ ምን ይፈጠር ነበር የሚለውን ስናይ እዚህ ጋር ምንድነው የምናገኘው true ነው ሌሎቹ ሶስቶቹ ምንድናቸው ማለት ነው false ናቸው ስለዚህ የዛ ተቃራኒ ነው ብለን መውሰድ እንችላለን ማለት ነው አንድ false ብቻ ነው የምናገኘው መቼ false ሲሆን ሌላው true ነው የሚሆነው በኤንድ ጊዜ true የምናገኘው true ሲሆን ነው ሌላው false ነው ማለት ነው for example 3 is an odd number or 27 is a prime number 3 is an odd number it is true now 27 false ነው ይሄ ቫልዩ ምን ይሆናል true ይሆናል ማለት because false የሚሆነው አንድ አማራጭ ብቻ ስላለው ማለት ነው Nairobi is the capital city of Ethiopia የሚለው s propositionist ይሄ false ነው because Nairobi is the capital city of Kenya ናት የኢትዮጵያ አዲስ አበባ ናት p or s 27 is a prime number this is false or Nairobi is the capital city of the capital city of Ethiopia which means also this false because Nairobi is not so false or false ይሆናል ማለት ነው because አንድ አማራጭ ብቻ ነው false የሚሆነው አማራጭ አንድ ብቻ ነው በኦር ጊዜ መቼ ሁለቱም false ይሆኑ ማለት ነው እዚህ ጋር በኦር ላይ ልናስተውል የሚገባው ነገር ከእንግሊዘኛው አጠቃቀሙ ልንለየው ይገባል ማለት ነው the use of or in propositional logic is rather differ from its normal use in English language በዚህ በእንግሊዝ language ከምንጠቀመው ይለያል for example if Solomon say I will go to football match መቼ in the afternoon or I will go to the cinema መቼ in the afternoon ስለዚህ ከሰዓት በኋላ ወይ ኳስ ለማየት ወደ ኳስ ሜዳ ሄዳለሁ ወይንም ደግሞ ሲኒማ ቤት እገባለሁኛል ስለዚህ የማረግ ቻንሱ የትኛው ነው አንደኛውን ብቻ ነው የሚያደርገው ሁለቱንም ሊያደርግ አይችልም ምን ላይ እንግሊዘኛ ላንጉዌጅ ላይ ስንጠቀም ማለት ነው ኦርን እዚህ ጋር ግን በፕሮፖዚሽናል ሎጂክ ላይ ኦርን ስንጠቀም or is yes it is inclusive sense ነው ያለው but in propositional logic or is used in inclusive sense which means ይሄ ልጅ ሰሎሞን ሁለቱም ጋር መሄድ አይችልም አንዱ ብቻ ላይ ነው መሄድ የሚችለው በፕሮፖዚሽናል ሎጂክ ሲሆን ግን ሁለቱንም የማረግ ፖሲቢሊቲ ወይም ደግሞ ቻንስ እንዲኖረው ነው የምናደርገው ስለዚህ ሁለቱንም ሊያደርግበት የሚችለው አጋጣሚ ነው እዚህ ጋር የሚፈጠረው ማለት ነው which means በዚህ ሴንስ or inclusive sense ነው ያለው ማለት ነው በምን propositional logic ላይ እንግሊሽ ላንጉዌጅ ላይ ደግሞ ኤክስክሉሲቭ ሴንስ ነው ይህ ያገለለ ነው ሁሉንም ያማከለ ሳይሆን አንዱን ብቻ ለንጥሎ የሚወስድ ነው ማለት ነው ስለዚህ ከእንግሊዘኛው አረዳ ትንሽ ለየት ባለ መልኩ ልንረዳው ይገባል ማለት ነው the third one is implication when two propositions are joined with the connective implies በimplies ይያዙ የሚፈጠረው proposition ይባላል logical implication ይባላል ማለት ነው just implies denote ሲደረግ በአሮ በቀስት ምልክት ነው ማለት ነው ያለ then ቀስት ምልክት this is implies p implies q ሲነበብ p implies q ይሆናል ማለት ነው the function of the connective implies between two propositions is the same as the use of ምን መጠቀም እንችላለን ማለት ነው implies በሚለው ፈንታ if ከዛ የሆነ ቫልዩ አለ then የሆነ ነገር እንጽፋለን ፕሮፖዚሽኑን እንጽፋለን ሴንቴንሱን ማለት ነው thus p implies you can be read as በሌላ አማራጭ if p then q ብለን መጻፍ እንችላለን ስለዚህ ሁለት አይነት አማራጭ ነው ያለን እዚህ ጋር እንደምናየው ብዙ አማራጮችም አሉ ስለዚህ p implies q ብለን ማንበብ እንችላለን ወይንም ደግሞ if p then q ብለን ማንበብ እንችላለን ማለት እዚህ ጋር ifን ስንጠቀም ማስተዋል ያለብን ነገር እዚህ ጋር ኮማ መጠቀማችንን በደንብ እናስተውል ይገባል ምክንያቱም ያለ ኮማ ሴንሱ ወደ ሌላ ሴንስ ስለሚሄድ ማለት ነው ሴንቴንሱ p implies q is false የሚሆነው መቼ ነው if and only if p is true q is false ሲሆን this form of proposition is common in mathematics the proposition p is called hypothesis ስለዚህ የመጀመሪያው ይቺ ቫልዩው p hypothesis እንለዋለን or the antecedent of the conditional proposition hypothesis ማለት ምን ማለት ነው
መጨረሻ ላይ ለሚኖረው ኮንክሉዥን ወይም ደግሞ መጨረሻ ላይ የምናገኘው ውጤት ቀድመን ያን የመጨረሻ የሚመጣውን ቫልዩ ሳናውቅ በፊት የምንሰጠው ግምት ነው ኦኬ እንደዚህ ሊሆን ይችላል ለምሳሌ ዝናብ ደመና ሆኖ አየሁኝ ዛሬ ደመና ነው እንበልና ኦኬ ዝናብ ሊጥል ይችላል ብለን ዝናብ ሊጥል ይችላል ያልነው ምንድነው ደመናውን አይተን ብቻ ሊሆን ይችላል ወይም ላይሆን ይችላል ብለን ነው ያ ሃይፖቴሲስ ይባላል ከጣለ ኮንክሉዥኑ ሃይፖቴሲስ ልክ ነው ካልሆነ ግን ስህተት ነው ማለት ነው ስለዚህ ሃይፖቴሲስ የሚለው ያ ነው መላምት ቀድመን ሳናውቅ ስለ ሪዛልቱ ወይም ደግሞ ስለ ኮንክሉዥኑ የምንሰጠው ሐሳብ ማለት ነው P implies Q while Q is the conclusion or the consequent ስለዚህ Q በሃይፖቴሲስ P ሃይፖቴሲስ ነው Q ደግሞ ኮንክሉዥን ነው የመጨረሻ ውጤቱ ነው ማለት ነው the following choice value for implication አሁንም እንጠቀማለን true false ስለዚህ ሌሎቹ ሶስቱ አማራጮች ላይ true ነው የሚሆነው false የሚሆንበት ምን ላይ ነው ማለት ነው እዚህ ጋር ነው true ሃይፖቴሲሳችን true ሆኖ ኮንክሉዥናችን false ይመጣ ከሆነ ይሄ false ነው ማለት ነው አሁን እዚህ ጋር ልረዳ የሚገባው ነገር ምንድነው ማለት ነው እንዴት ነው true ሆኖ false ከሆነ false ይመጣው ሌሎቹ true ነው ለምሳሌ አንድ ሐሳብ እንውሰድ እውነታ የሆነ የመጀመሪያው ሐሳብ ወስጄ ግን የመጨረሻ ላይ የመጣው ቫልዩ ኮንክሉዥኑ false ከሆነ ያ ነገር በራሱ ምንድነው ማለት ነው false ነው because እኔ መጀመሪያ የተነሳውበት ሐሳብ ምንድነው ማለት ነው true ነው ማለት ነው በዛ ሲንስ ልንረዳው ያስፈልጋል እዚህ ጋር ኤግዛምፕሎች አሉ p is an odd number ይሄ ቅድሞቹ ኤግዛምፕሎች ናቸው የተሰጡት p implies q if 3 is an odd number comma then 27 is a prime number እዚህ ጋር 3 is true ነው 27 is a prime number false ነው ስለዚህ ላይ ቴብል ላይ እንዳየነው false የመሆን አማራጩ አንድ አማራጭ ብቻ ነው መች ነው p ወይም ሃይፖቴሲሱ true ሆኖ ኮንክሉዥኑ false ሲሆን ነው ይሄም ሃይፖቴሲሱ true ነው ኮንክሉዥኑ false ነው አጠቃላይ ቫልዩ ኢምፕሊኬሽን ሎጂካል ኢምፕሊኬሽኑ false ይሆናል ማለት ነው p implies r if 3 is an odd number it is true and አዲስ አበባ then አዲስ አበባ is the capital city of Ethiopia ይሄ true ነው ሁለቱም ቫልዩ ምን ይመጣል ማለት ነው true ይሆናል ማለት ነው we have already mentioned that the implication p implies q can be expressed as both if p then q and p implies q በሁለቱ አይተናል ግን ከዛም ተጨማሪ በተለያዩ መንገድ ልንገልጸው እንችላለን ከዛም ውስጥ q if p implies q እዚህ ጋር እንደምናየው አለ p only q p sufficient for q is necessary for p ብለን እነዚህ በተለየ መንገድ ወይም ደግሞ በሌላ የምንገልጻቸው ናቸው ማለት ነው ስለዚህ ከነዚህ ከስድስቱ አንዱን ብንጠቀም p implies q ወይም ነው p implies r የሚለው የኢምፕላይስን ቦታ ተክቶ ይይዝልናል ማለት ነው the fourth one is by implication when two propositions are joined with the connective by implication the proposition formed is called a logical by implication or a logical equivalence እንለዋለን ማለት ነው a by implication denoted by implies denoted by የሚሆነው በዚህ ነው ብለናል by ሲሆን ደግሞ by implication አሩ በሁለቱ አቅጣጫ ይሆናል ማለት ነው ይሄ by implies ነው ይሄ ደግሞ by implication ነው ማለት ነው ስለዚህ ሲነበብ ምን እንዴት ነው ተብሎ የሚነበበው p by implication q ተብሎ ይነበባል ማለት ነው so p by implies q is false much no false የሚሆነው if and only if p and q have different truth value which means p true ነው q false ሲሆን p false ነው q true ሲሆን by implication value ምን ይሆናል ማለት ነው false ይሆናል ማለት ነው ከዛ ውጪ ግን true ነው የሚሆነው ስለዚህ ሁለቱ ተመሳሳይ truth value ካላቸው that value will be true but it is not false እዚህ ጋር እንደምናየው true ነው true false ነው false true false ነው false ነው በኢምፕሊኬሽን ጊዜ
ፎልስ ነው ያልነው ሃይፖቴሲሱ ትሩ ሆኖ ኮንክሉዥኑ ፎልስ ሲሆን ነበር ግን እዚህ ጋር ደግሞ ሁለቱም ሃይፖቴሲሱ ፎልስ ሆኖ ትሩ የሚመጣ ከሆነ ኮንክሉዥኑ ፎልስ ነው ማለት ነው እዚህ ጋር ኤግዛምፕሎች እናያለን ማለት ነው 2 is greater than 3 which means 2 is greater than 3 it is false 3 ነው የሚበልጠው 5 is greater than 4 it is true ነው p by implies q 2 is greater than 3 if and only if መች ከሆነ ነው ማለት ይሄ ከሆነ ብቻ ነው ምን 5 is greater than 4 ስህተት ነው ለምን እዚህ ጋር የመጀመሪያው ቫልዩ ፎልስ ነው የሁለተኛው ቫልዩ ትሩ ነው እዚህ ጋር ተቀም እንደ አየነው ደግሞ ሃይፖቴሲሱ ትሩ ሆኖ ኮንክሉዥኑ ሃይፖቴሲሱ ፎልስ ሆኖ ኮንክሉዥኑ ትሩ የሚሆን ከሆነ ቫልዩአቸው ፎልስ ነው ማለት ነው b consider the following propositions የቅድም 3 is an odd number q 2 is a prime number ሁለቱም እንደናቸው ትሩ ነው ሁለቱም ትሩዝ ቫልዩአቸው ተመሳሳይ ትሩዝ ቫልዩ ከሆነ ትሩ ነው የሚሆነው ስለዚህ ባይ ኢምፕላይስ ላይ የተለያዩ ኔምሊ ልንገልጻቸው የምንጠቀሙት ባይ ማለት ሶሪ ኢምፕላይስ ላይ በተለያየ አይነት መልኩ ልንገልጸው እንደምንችል እዚህም ባይ ኢምፕሊኬሽንም ላይ ፎርሙላውን ወይም ደግሞ ዲኖተር ስናነብ በተለያየ መንገድ ልናነበው እንችላለን የመጀመሪያው if and only if ነው p implies q and q is implies p necessary and sufficient for q is necessary and sufficient for p is equivalent to q እነዚህ በተለያየ መንገድ መግለጽ መጠቀም እንችላለን ስለዚህ ከነዚህ ከአምስቱ አንዱን ብንጠቀም ለውጥ አያመጣም ማለት ነው ሐሳቡ ተመሳሳይ ሐሳብ ነው ያለው negation ይሄ መጨረሻው logical connective ነው given any proposition p we can form this value this denotation yes በዚህ መልኩ የምናገኘው ከሆነ the negation of p ብለን እናነባዋለን negation of p ማለት negation ማለት false ማለት ወይም ደግሞ not ማለት ነው which means እቺ ማለት ነው ይሄ ተብሎ ከተነበበ ኔምሊ እንደዚህ አይነት ዲኖት ከደረገ ስናነብ negation of p ብለን እናነባለን ማለት ነው if p በዚህ ሁለት ቫልዩዎች አሉ ይሄ p ነው እንበል negation of p አለ p true ሲሆንና p false ሲሆን ኔጌሽኑ ምን ይመጣል ኔጌሽን ማለት not ነው ማለት ብለናል ስለዚህ negation of p ማለት not true ከሆነ ምንድነው it is false ነው not false true ነው ማለት ነው ላይ ኔጌሽን ማለት not ማለት ነው እዚያ ቴብል ላይ እንደምናየው ማለት ነው let p አዲስ አበባ is what the capital city of Ethiopia አዲስ አበባ ማለት the capital city of Ethiopia ናት true ነው አዲስ ኔጌሽን ሲሆን አዲስ አበባ is not the capital city of Ethiopia ይሄ ምንድነው ማለት ኔጌሽኑ ነው ማለት ነው ስለዚህ ይሄን ይመስላል ማለት ነው እዚህ ጋር ኤክሰርሳይሶች አሉ ኤክሰርሳይሶቹን መጀመሪያ እናንተ ሞክሯቸውና በአንድ ላይ ለብቻ ይሄን ቻፕተር ስንጨርስ የምናያቸው ይሆናሉ ማለት ነው እዚህ ጋር compound or complex propositions እንዲሰራላችሁ ከፈለጋችሁ ወይም ደግሞ እንደመጀመሪያ ክል እንዴ አልፍ ያልኩኝ ላሳያችሁና ከዛ እናንተ የምትቀጥሉበት ይሆናል ማለት ነው which was the following sentence are propositions ስለዚህ proposition የሆነ የት ነው ሴንቴንስ ነው ሴንቴንስ ነው ትሩዝ ቫልዩ ያለው የትኛው ነው 123 is a prime number 123 prime number ነው yes ለምን ለ3 ይካፈላል 41 ይመጣል no it is not a prime number because 123 ለስንት ይካፈላል ማለት ለ3 ማካፈል እንችላለን 41 ይመጣል 0 is an even number no even number አይደለም yes አይካፈልም ለሁለት 0 x square minus 4 is equal to 0 ምን ይመጣል ማለት ነው x equals to plus or minus 2 ይመጣል በዚህ አይነት መልኩ እንሰራው እንችላለን ማለት ነው state the negation ስቴት ይሄ ማለት ደግሞ ምን አስገቡ ነው ኖት ከገባበት ኖትን ማውጣት ነው ኖት ከሌለበት ኖትን ማስገባት ነው radical to is irrational number negation ሲሆን radical to is not rational number 0 is not a negative integer one negation 0 is a negative integer 111 is a prime number
111 is not a prime number በዚህ እንገልጻለን ማለት ነው እዚህ ጋር ኤንድ አለ ኦር አለ ኤንድ እዚህ ጋር ደግሞ ሁለት በኔጌሽን የምንሰራው አለ እነሱንም በዚህ ከዚህ በፊት በሰራናቸው ኤግዛምፕሎች መሰረት ብትሰሯቸው መልካም ነው ስሯቸው እዚህ ጋር እንዳየነው ኔጌሽን ሲሆን እዚህ ጋር የፒ ነው የኪው የተጠየቅነው የኪው እዚህ ጋር ትሩ ነው እዚህ ጋር ፎልስ ይሆናል p or what sorry p and negation of q ነው የትኛውና የትኛው ይሄንና ይሄን ነው ማለት ነው የሚያይዘው በዚህ መሰረት ይሄን እንሞላለን compound proposition compound የምንለው ምን አይነት proposition ነው ስንል እዚህ ጋር እንግዲህ በሰፊው ተገልጾ እናገኛለን ማለት ነው the proposition formed by joining two or more propositions by connectives ስለዚህ ሁለት ወይም ደግሞ ከሁለት በላይ የሆኑ ፕሮፖዚሽኖችን በኮኔክቲቮች ስናያይዛቸው ምን ይባላል compound statement or compound proposition እንላቸዋለን ማለት ነው እስካሁን ላይ ያየናቸው ሁለት ፕሮፖዚሽኖችን ብቻ ነበር p r ወይም ደግሞ q በሁለቱ ብቻ ነበር ግን አሁን ሶስት ስናደርገውስ s ብንጨምርበት ይሄ ማለት ስናያይዝ p and r and or s አድርገን ብናያይዝ በዚህ አይነት ፎርም ማለት ነው ተጠቃ ይሄ ኮምፓውንድ ነው because የተጠቀምናቸው ስንት ነው 1 2 3 እዚህ ጋር ስለተጠቀምን ማለት ነው ሶሪ we must be careful to insert the brackets in proper place ስለዚህ በደንብ እናስተውል የሚገባው ነገር ብራኬትን ስናስቀምጥ ምክንያቱም ኮኔክቲቮችም ስለሚበዙ ብራኬቱን ስናስቀምጥ በደንብ ማስቀመጥ አለብን ማለት ነው we just do in arithmetic ስለዚህ በማቴማቲክስ ህግ እንደምናስቀምጠው ሁሉ እዚህም ላይ ምናርግ እንችላለን ማለት ነው ማስቀመጥ ይገባና for example p implies q or r and r will be meaningless unless what which connective should apply first ስለዚህ መጀመሪያ ላይ ማንኛውን ነው መስራት ያለብን የሚለው እስካላወቅን ድረስ meaningless ነው ስለዚህ ሁሉ ጊዜ እንደሆነ ምን እንጠቀም ያስፈልጋል ብራኬቶችን መጠቀም ያስፈልገናል ልክ በዚህ አይነት መልኩ ማለት ነው ይሄ ከሆነ መጀመሪያ ማንኛውን መስራት እንዳለብን ለማወቅ ብዙ መጓዝ ያስፈልገን ማለት ነው ኦኬ እዚህ ጋር ቅድም ያየነው ነገር ነው the possible truth value of a proposition are often listed in table yes truth value ብዙ ጊዜ በቴብል ነው የሚገለጸው called truth table ይባላል ማለት ነው if p and q are propositions ከሆኑ then there are four possible combinations of truth values of p and q ስለዚህ ለp and q ምን አለው ማለት ነው አራት possible combinations አሉት ምን አይነት true false true and false ላይ ያየናቸው ማለት ነው if a third proposition r is involved then there are 8 possible combinations because to the power of n የምናደርገው to the power of 3 ሲሆን 8 ስለሚሆን ማለት ነው truth values for p q and r in general a truth value involving n propositions p1 p2 up to n contains ምን ይዛል ማለት ነው to the power of n possible combination of truth values ላይ እንዳየነው to the power of n የሆነ possible truth value ይኖረዋል ማለት ነው yes we combine truth values for this proposition and a truth table showing this combination would have n columns n to the power of n rows n column የምንለው ልክ ኮለመን ማለት ይሄ ቨርቲካሉ ማለት ነው ቨርቲካሊ ስንጽፋቸው የምንጽፋቸው ስንት n ቨርቲካሊ የምናሰምረው ያስፈልጋል ከዛም ጀማ ኤሮ የምንለው ደግሞ አግድም ነው ስለዚህ እሱ ደግሞ to the power of n ማለት ነው because 3 ከሆነ ለምሳሌ 3 ኮለመን ያስፈልገናል ስንት ኤሮ ያስፈልገናል ማለት ነው 8 ኤሮ ያስፈልጋል ማለት ነው for example እዚህ ጋር እንግዲህ የተቀመጠ ቫልዩ አለ suppose p and r are true and q and s are false ሁለቱ ቫልዩዎች false ናቸው ሁለቱ ቫልዩዎች ምንድናቸው true ናቸው ፕሮፖዚሽኖች what is the truth value of p and q implies r or s እዚህ ጋር አሁን በፕራክቲስ ስለተቀመጠልን መጀመሪያ የምንሰራው ማንኛውን ነው ማለት ነው እነዚህ ሁለቱን መጀመሪያ እንሰራለን ማለት ነው እነዚህ ሁለቱን ከሰራን በኋላ ነው በኢምፕላይስ የምናስይዛቸው ማለት ነው since p is true and q is false ምን ይሆናል it is false ነው yes r is true s is false ነው ምን ይሆናል ቫልዩአቸው true ነው
false implies true ምን ይሆናል true ነው because በኢምፕሊኬሽን ጊዜ false የምናገኝበት አማራጭ አንድ ብቻ ነው እሱ ምን ሲሆን ነው true false ሲሆን ነው ማለት ነው ሃይፖቴሲሳችን true ሆኖ ኮንክሉዥናችን false ሲሆን ማለት ነው ስለዚህ የኛውን በዚህኛው መልኩ ልንሰራው ይገባል ማለት ነው ተመሳሳይ አይነት አካሄድ ነው ያለው remarks remark በደንብ ልናስተውል ይገባል when dealing with compound propositions we shall adopt the following convention on the use of parentheses ስለዚህ ብራኬት ስንጠቀም እነዚህ ነገሮች ልናስተውል ይገባል ማለት ነው whenever and or what or occurs with implies or by implication we shall assume that conjunction or disjunction or conjunction when and is applied for ስለዚህ implication እና by implication ላይ ስንጠቀም አብረው or እና end የሚመጡ ከሆነ መጀመሪያ የምንሰራቸው ድንገት እንኳን ፓረንታይዝ ባናረጋቸው በብራኬት ባይንጠቀም ቀድመን መስራት ያለበት እነዚህ ሁለቱን ቫልዩዎች ነው ማለት ነው ለምሳሌ እዚህ ጋር ተቀምጧል p and q implies r ፓረንታይዝ አልሆነ ብራኬት የለውም ግን ኖርማሊ እንደምናውቀው ምንድነው ማለት ነው p and q መጀመሪያ እንሰራለን ከዛ ከr ጋር በኢምፕላይስ እናያይዛለን for example ማለት ነው ለምሳሌ 3 ሲባዛ በ5 ሲካፈል ለ3 ብናረግ ይሄ ቫልዩ ፓረንታይዝ መሆን አለበት ግን ፓረንታይዝ ባይሆን መጀመሪያ የምንሰራው ቫልዩ ማለት ነው ማንኛው ነው ትልቁ ቫልዩ ነው 3 ሲባዛ በ5 እንሰራለን ከዛ ለ3 እናካፍላለን ማለት ነው ግን እንደዚህ አይነት ቫልዩ ቢሆን መጀመሪያ ይሄን እንሰራለን ቀጣይ ይሄን እንሰራለን ማለት ነው ከዚህ ጋር ተመሳሳይ ነው ልትጠቀሙበት ይገባል ማለት ነው እዚህ ጋር እንግዲህ የተቀመጡ ነገሮች አሉ እዚህም ልናያቸው ይገባናል ከዛ ጋር ተመሳሳይነት ያላቸው ቫልዩዎች ናቸው ኦኬ two compound propositions p and q are said to be equivalent if they have the same truth value for all possible combinations ስለዚህ እነዚህ p and q የተባሉ ሁለት compound propositions equivalent ናቸው ካልና የሚኖራቸው truth value for all possible combination ያ ማለት to the power of n ብለን በጻፍ ነው ወይም ደግሞ ባሰላ ነው እነዛ ሁሉ truth valueያቸው ምን መሆን አለበት ተመሳሳይ መሆን አለበት p equivalent q ለማለት ማለት ነው for example እዚህ ጋር ማየት እንችላለን እዚህ ጋር እናንተ ማየት ትችላላችሁ ግን ቀጣኒ ወደ ፋይናል አንሰሩ ልሂድ እነዚህ ሁለት ቫልዩዎች እንደምናየው እዚህ ያሉ የመጀመሪያው ይሄ ነው ሁለተኛው ይሄ ነው ቫልዩአቸው ስለዚህ እነዚህ እናገናኝ ትሩ ነው ፎልስ ነው ትሩ ነው ይሄኛው ትሩ ነው ስለዚህ እነዚህ የመጨረሻ የመጡ ቫልዩዎች ወይም ደግሞ ኮምፓውንድ ፕሮፖዚሽናቸው ምንድናቸው ማለት ነው ትሩ false true ናቸው because of this ሁለቱም አይደንቲካል የሆነ possible combination of truth values ስላላቸው equivalent ናቸው ማለት ነው ስለዚህ እዚህ ጋር እንደምናየው then p is equivalent to q p ያለው ይሄን ቫልዩ ነው ማስተዋወስ ይገባናል q ካቱም ሁለቱም በአንድ ላይ ስለመጡ ኮምፓውንድ ፕሮፖዚሽኖች ስለሆኑ ማለት ነው since column 5 and 6 column 5 ማለት ይሄ ነው 1 2 3 4 5 6 ኮለመን እነዚህ ስለሆኑ ማለት ነው የምንላቸው 1 2 3 4 5 ነው ግን የፖሲብል ኮምቢኔሽኖቹ ብቻ ከሆነ 1 2 3 4 ከትሩ false የሚለውን ስለምንመርጥ ማለት ነው ስለዚህ 5 እና 6 ተመሳሳይ አይደንቲካል የሆነ ቫልዩ ስላላቸው ኢኩቫለንት ናቸው እንላለን ማለት ነው እዚህ ጋር በሁለተኛው እንደምናየው ትሩ false እነዚህ ምን አይደሉም ማለት ነው ኢኩቫለንት አይደለም because እዚህ ጋር እንደምናየው ሁለተኛውና ሶስተኛው ሮው ላይ ከትሩዝ ቫልዩ ተነስተን ሁለተኛውና ሶስተኛው ወይም ደግሞ ከላይ ስለነሳ 1 2 3 4 3 እና 4 ሮው 3 and ሮው 4 ምን አይደለም ማለት ነው የተለያዩ ቫልዩ ናቸው አሉት ከማንኛው አንፃር ከኮለመን 5 6 አንፃር ማለት ነው ለእነዚህ ኢኩቫለንት አይደሉም እዚህ ጋር የምንረዳው ሌላ ኮንሴፕት ምንድነው ኮንቨርስ
it is useful at this point to mention the non-equivalence of certain conditional propositions given the conditional P implies Q. We give the related conditional propositions, which means Q implies P ነው ይሄ Q implies P ማለት converse of የማን ነው ማለት ነው P implies Q የP implies Q converse Q implies P ነው negation of P implies negation of Q this means inverse of ማን ነው ማለት ነው P implies Q ነው ምን ማለት ነው እዚህ ጋር ኖትን መጨመር ነው ማለት ነው inverse ነው inverse of P implies Q ነው negation of Q implies negation of P contrapositive of what P implies Q እዚህ ጋር እንግዲህ ማስተዋል ይጠበቅብናል P and Q P implies Q ዋል እዚህ ጋር ምን አለ Q implies P ነው እዚህ ጋር converse of P implies Q ነው እዚህ ጋር የተቀመጠው ቫልዩ አለ Q ነው PP ነው ስለዚህ የዚህ ምንድነው ማለት ነው ይሄ ኮንትራፖዚቲቭ ያልነው ቫልዩ እዚህ ጋር ያለው የP implies Q ኮንቨርሱ ኢንቨርስ ነው ማለት ነው the example እዚህ ላይ በደንብ ስለምናይ ተርታላችሁ ማለት ነው ይሄ ኮንትራፖዚቲቭ የሚለው ምንድነው የሚለው do not confuse the contrapositive and converse of the conditional proposition here is the difference this conversational the hypothesis of a converse statement is the conclusion of the conditional statement which means እዚህ ጋር ኮንቨርሱ ላይ ምንድነው ሃይፖቴሲሱ ማለት ነው ኪው ነው ኮንቨርስ እዚህ ጋር ኖርማል ኮንዲሽናል ስቴትመንት ነው ብንል ኤፒ ነው አይደል ኪው ነው አይደል እንዴ ወይም yes ይሄ ኪው ነው ሃይፖቴሲስ ነው እዚህ ጋር ኪው ግን እዚህ ጋር ምንድነው ኮንክሉዥን ነው በዚህ ይሄን ጊዜ ኮንቨርስ ነው እንላለን contrapositive የምንለው the hypothesis of a contrapositive statement is the negation of what conclusion contrapositive ስንል ደግሞ እዚህ ጋር P አለች P እዚህ ጋር ሃይፖቴሲስ ናት እዚህ ጋር ደግሞ ምንድነው ማለት ነው negation of P conclusion ነው ማለት ነው ይህ ሲሆን contrapositive እንላለን ማለት ነው for example እዚህ ጋር በደንብ ተቀምጧል if ቅድስት lives in አዲስ አበባ ቅድስት በአዲስ አበባ ከሆነች then she lives in ኢትዮጵያ ለዚህ የምትኖረው በአዲስ አበባ ነው she lives in ኢትዮጵያ ውስጥ ነው ያለችው ኮንቨርሱ ምን ይሆናል if ቅድስት lives in ኢትዮጵያ what then she lives in አዲስ አበባ ምኑ የተቀያየረው ማለት ነው እዚህ ጋር የነበረው ሃይፖቴሲስ ምን ሆነ እዚህ ጋር ኮንቨርሱ ላይ ኮንክሉዥን ነው ኦኬ contrapositive if ቅድስት does not live in ኢትዮጵያ በኢትዮጵያ ካልኖረች አለ እዚህ ጋር ኮንቨርሱ ላይ ነው ማስተዋል የሚገባል የኮንቨርሱ ተቃራኒ ስለሆነ ማለት ነው then she doesn't live in አዲስ አበባ አትኖርም ከማን ጋር ነው ኔጌሽን ያስገባው ኮንቨርስ ላይ ነው if ቅድስት live in ኢትዮጵያ lives in ኢትዮጵያ ነበር contrapositive if ቅድስት does not live in ኢትዮጵያ ይሆናል ማለት ነው inverse ስንል ግን መጀመሪያ ላይ ካነሳ ነው implication value ውስጥ ነው ኔጌሽን የምናስገባው if ቅድስት does not live in አዲስ አበባ እዚህ ጋር live in አዲስ አበባ ነበር then she doesn't live in ኢትዮጵያ she live in ኢትዮጵያ ነበር ማለት ስለዚህ inverse ስንል መጀመሪያ የምናወዳደረው ከተሰጠን implication ነው contrapositive ስንል ከኮንቨርሱ ተቃራኒ ነው የኮንቨርሱ ተቃራኒ ነው ማለት ማ contrapositive እዚህ ጋር ደግሞ ተቀምጦላችኋል እዚህ ህጎች ናቸው fundamental law commutative law associative law distributive law de Morgan's law law of contrapositive complement law ለዚህ ለሚዛቸው የሚገቡ ነገሮች ናቸው ማለት ነው እዚህ ጋር የመጨረሻ ለዛሬ እንደርሰ ጉዳያችን የሚሆነው እዚህ tautology and contradiction ነው a compound proposition is tautology compound proposition tautology የምንለው if it is always true regardless of the truth value of its component proposition ስለዚህ መጨረሻ ላይ የሚመጣልን value compound proposition በሙሉ true የሚሆን ከሆነ tautology ነው false የሚሆን ከሆነ ደግሞ contradiction እንለዋለን ማለት ነው እዚህ ጋር እንግዲህ ተቀምጧል ኦኬ እዚህ ጋር ያለው value እዩት እዚህ ጋር ያለው value እንይ ስለዚህ column 1 2 3 column 3 ምንድነው tautology ነው because true value ያለው column 4 ደግሞ false value ነው contradiction ነው ማለት ነው በስፋት በቀጣዩ በሚኖረን ኤግዛምፕል
ቪዲዮ ላይ ሰፋ ያለ ኤግዛምፕሎችን እንሰራለን በዛ በደንብ ስለምናይ አሁን ላይ ኮንሴፕቱን ብቻ እንድትረዱት ነው ኦኬ እዚህ ጋር አሁን p implies q አለ እዚህ ጋር አለ እዚህ ጋር እንደምናየው ሙሉ ቫልዩዋቸው ምንድነው ትሩ ነው ዳር ታውቶሎጂ ናቸው ኦኬ እዚህ ጋር ምንድናቸው ማለት ነው ሁሉም ቫልዩ የመጨረሻ ቫልዩ ኮምፓውንድ ፕሮፖዚሽን የምናየው ሌሎችን ቫልዩዎች አናይም አሁን እነዚህን ቫልዩዎች አናይም እዚህ ጋር ፎልስ ነው yes ይቃር እዚህ ጋር ፎልስ ነው እዚህ ጋር ትሩ ነው ብቻ ይሆኑ እነዚህን ፎልስ ሁሉም መሆን የለባቸው የመጨረሻ ምን ነው ማለት ነው ኮምፓውንድ ፕሮፖዚሽኑ ብቻ ነው ማየት ያለብን ለዚህ እነሱ ኮምፓውንድ ፕሮፖዚሽኑ በሙሉ ትሩ የሚሆን ከሆነ ታውቶሎጂ ነው ፎልስ የሚሆን ከሆነ ደግሞ ኮንትራዲክሽን ይባላል ማለት ነው ስለዚህ እዚህ ጋር እንደምናየው እዚህ ጋር ኤክሰርሳይዝ አለ ይሄን ኤክሰርሳይዝ በቀጣይ የምንሰራ ይሆናል ማለት ነው ይሄን ከሰራን በኋላ ኦፕን ፕሮፖዚሽንስ ኤንድ ኳንቲፋየርስ ወደሚለው ሐሳብ እንገባለን ማለት ነው እንግዲህ ውድ ቤተሰቦቻችን ለዛሬ ነበረን ይሄን ይመስላል ቆይታ ይሄን ይመስላል ከተመቻችሁ ላይክ ሼር ሰብስክራይብ አድርጉ በተከታታይ የምንለቃቸው ቪዲዮዎች እንዲደርሳችሁ ይስተካከል የምትሉት ነገር ካለ ደግሞ ይሄ ቢቀነስ ይሄ ቢጨመር የምትሉ በኮሜንት ላይ ጻፉልን እያየን የምናስተካክለውን አብረን እናስተካክላለን ለትምህርት ደስ የሚል ትምህርት ነው ጥሩ ነገር ይዛችሁበት እንድታልፉ እንፈልጋለን ምክንያቱም ወሳኝ ኮርስ ስለሆነ ከዚህ በኋላ በሚኖረን ቪዲዮዎች በተሻለ መልኩ ከዛሬው በተሻለ የምናሳያችሁ ይሆናል ቸር ሰንብቱ